ባሻሻ ጉሼ የዚ ጉርብትናን የጠላ ህዝብ ዳኛ ሆኜ መከራ ይል ያደል ያውን መረዳጃ እድር ነው የሚባለው ወይስ ማስገደጃ ብዬ ልጥራው እኮ ገራግበት ትን ያለኝ አይ በመንደር የሚያስብ ህዝብ መሃል ቆሜ ልሰቃይ የሻቡሼ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት አሁን ይህን እድር እንዴት ላድርገው ጎበዝ አንድ የረባ ጎረቤት እንኳን የለም ከሙት አድማቂነት ወደ ጎረቤት አጥማቂነት እንቀይረው ብዬ ለፈለፍኩኝ በቁም እንረዳዳ እነሱ ሬሳ መሸኘት የሚወድ ህዝብ መከራ ያሳየኝ እኮ ጎበዝ እሱም ይሁን እሺ ግን በቁም ብንረዳዳ ምን አለ ለነገሩ እቺ ሟርተኛ ሻሼ በራቃ እያለች ቤት በኩል ወረቅ ይሮድባት እሷ እሷ ነች እኮ ህዝቡን እንደዚህ የምታነሳሳች አነካቂ አንተ ሟርተኛ ሻሼ ስትል ነው የሰማው ፈልፈላ ምን ይሁን ብለህ ነው ደግሞ የእድር መዝገብ ይዘህ የተገተርከው አልሞት አልኩ ጥሩምባ በትነፋ መዝገብ ብታገላት እኔ ሻሼ እንደሆነ መቼም አልሞትም ገና ብዙ ኖራለሁ የሞት ነገር ሲነሳ እንዲህ እንዲህ ያደርግሻል ፍርሃትሽ መከራ ነው እንዲህ እንዲህ እንዴት ያለሽ ኖረሽም እኮ አልጠቀምሽም ዝም ብለሽ ነው ትለሽ የልቅ ይኸውልሽ እድሩ አላማው አልገባሽ ስላለ ነው አይምሮሽ አልሰራ ስላለ ነው በቁም እንረዳላበት ነው እያልኩ ያለሁት እኔ መጀመሪያ እንደሱ ብላችሁ መች ነገራችሁ መመሪያው እንደሆነ ለመቀባበያ ነው የተባለው መረጃጃ ይሄ ነው እንዴ እቁብ ነው እንዴ ኧረ ሻሼ ምንድን ነው የምታወራው ቆይ ስሜ ስትሞችማ ማንም ቢሆን እኮ ታስቸግር ያለሽ ተሸች ያለሽ ብሎ አውጥቶ ይጥልሻል የልቅ የሆንልሽ በቁም እያለን እንረዳዳ ነው አላማው እዲያ እኔ ከመዘጋጃ መቃብር ለመዳን ነው እድር የገባሁት አንስተ ልሰጠኝ ከፈለግ እሰዮ አምጣ ስጠኝ እኔ ሻሼ እንደሆነ ብር አልጠግብም አመቻጣውት እሱ ስሜ እኮ አገር አወቀው ፀሐይ የመቆ ጉዳይ አንቺ ነገር ግልጽ አይደል እንዴ እሰይ ስሜ አንቺ እኮ ለማህበራዊ ጉዳይ እንዳይሉሽ ሰው አታስጠጊ ሰው አትወጂ ለፖለቲካ እንዳይሉሽ ድንበር እየሰራሽ ያዙን ልቀቁን ትያለሽ ለኢኮኖሚ እንዳይሉሽ ደግሞ ቆፍረሽ እየቀበሽ ብሩን ቤት በኩል ለኢኮኖሚ ራሱ የሚያድገው አንቺ አንቺ አላደግሽ አላሳደግሽ እኔ አከታተለ የኔ ኑሮ ስገባ ስወጣ የኔ ኑሮ ነው የምትከታተለ ምን አሳየ ፈልፈላ የኔ ኑሮ ሆኖ ፈልፈላ ወይ ጉዴ ይሄ ኑሮ ሆኖ ነው ልከታተልሽ አዲያ በለበስኩት ማየት መናገር ወይ በከባ ወጣ ቁጥር እኔ እንደው ደጅ ምን አይነቱ ፈልፈላ ነው ቆይ ኑሮ ኮንዶሚኒየም መሰለሽ እንዴ ቅርጮ ስር ተደብቀሽ እየኖርሽ መስፋፋት ነው እኔ ኮንዶሚኒየም ነው ለኔ እውነት ምን ወረበት ያለች እኔ ራከናደዛ አልሞት ሲሉ እድር ብሩ ልትበትን አሰብከው እንዴ እኔ ለራስሽ ብዬ ነው በቁምሽ ብቻሽን እዚህ ፈግ ብለሽ ካደርሽ ችግር ይፈጠራል በጊዜ ዞር በል ዳኝነትን አወርደዋለሁ እኔ ሻሼን አታቀኝም ግልግል ነዋ ዞሮ ለደዛ አንዳንቺ አይነቱ ክፍታፌማ ግልግል እናቴ እኔ ማህይብ አልምሰልም አላቅሽም የት እንዴት ያለው ጎበዝ እንደሆንኩ አላወቀኝም እሱ የድር መዝገቡን ሲያወጣ እኔ ደግሞ በቴክኖሎጂ የረቀቀውን መጻፍ ይጂ ይኸው ሰማኛ እንግዲህ is was on off come go come go አዲ እንግሊዘኛ መሆኑ ነው? አህስ ካምናጎ አዎ ሰይ እናቴ ይኸውልሽ የራስሽን አማርኛ አጠናቀሳ ጨርሽ በፈረንጃ ፈትጨማለቂ መጀመሪያ ካም ጎ ከምትይ ኮንጎ ቀይሪ እናቴ በኮንጎ ይሄዱ ካምጎ የለም ደሞ በዚህ መጥናት ጀመርክ እንዴ ቤቱ ቴክኖሎጂ ለምን አወቀች ነው እንዴ ካንተ ፈትርጋኛ የኔ ቴክኖሎጂ ሻላልሽ እስቲ ቶ አባት ጎ አይ ማህይብነት አይ ማህይብነት ማህይብላ ስሚ እናቴ
ለመሆኑ አሁን ተመር ያለው ያርሽ የነገሽ ነው? እስኪ አጣሪው መጀመሪያ ገልብጠሽ የነበብሽ እናቴ ተሰማለ። በዚህም በገለብጠው ውስጥ ያለው ነገር አቀዋለሁ፣ ጠንቅቄ አቀዋለሁ። አረ ቅናተኛ ወጣላ። አሃ ተገልብጦም ይታየሻል? ይታየኛል። ወይኔ አነባለሁ። እንዴት ያለሽ ጨዋ መሃይም ነሽ እናቴ። ተገልብጦ የሚታየው መሃይም የመጀመሪያ በዓለም ሪከርድ አንደኛዋ ሻሼ በራቆ። እሰይ አንደኛ ለመሆን ያበቃኝ። አዎ እውነት ነው፣ አንደኛ ከመጨረሻዎቹ አንደኛ። ኋላ እኮ ነው እናቴ፣ ከማያውቁት ከዱዳዎቹ አንደኛ ነሽ። የለም ለፍላፊ ስሚ፣ አንጎልሽን ለቁም ነገር ብታዩ ኖሮ የት በደረሰ። ለነገሩ ለነገር ማን ይችልሻል እናቴ። እኔ ታንቺ ጋር ምን አደረግ። ሰው ቤት በኩል ዘና ፈታ ይላል፣ ሲገባ አብራ መግባት፣ ሲወጣ አብራ መውጣት። እቺ የጎረቤት ሜንጦ አንተ ጭቅጭቅ እየሰማህ ነው? ራሴን ዘና አባደርግ ይሻላል ወጣ ብዬ። እጅሬት ስሚ እንጂ ምን ሆንክ? የዘይት ዕቃሽን አንጠፍጥፈሽ ተቀብተሽ ወጣሽ? ማለቅሽን እናቴ፣ የብር ከሀምሳ ቫዝሊን እንኳን ያደረብሽ እኮ ነሽ። አንጃቅሻለሁ እኔ ሻሼ እና እንደው ምን ይሻላል የዛሬን አድርገውና እኔ የምቀባውን ሽቶ ኦርጋንዛና ዶልቼ ጋባና ሽቶ ተለቅልቄ ነበር የምወጣው። እንደው አረ እንደው አፈር ስበል አታስቅኝ። እንደው በም እንደው አታስቅኝ እባክሽ። ጠላትሽ ሰረገፍ ይበል። አይ ግድ የለም ስሜ እንጂ ኦርጋንዛን ያልሽው? አዎ አላቅሽም። ስሜ በግራዋና በቀብርቾ ታጥነሽ እየወጣሽ ኦርጋንዛ ያለሽ? አረ እንጂ አረ እንደው እኔን ብታይኝ ስለሽ አልኩሽ። በባዶ በወዜ ወጣስን መንገድ ላይ ውይ ሻቡሼ ና ፈርምልኝ እያሉ መከራዬን የሚያበሉኝ ሰው ላይ እንዳንቺ አይደለሁም። እኔ አንተ ነው የሚሉ እንደኔ ኃይሌ ገብረስላሴ እንኳን እንደኔ አልተፈረመለት። ኧረ እባክህ ፈርሚያ ያህልማ አውቃለሁኝ። እንደ ዱቤ የበላህበትን ፈርሚያን አይደለ ፈርምልኝ የሚሉ ምን ታወራለች እቺ ልቅምቅም እጄ ፈልፈላ።